ያንተን ሪአክሽኖች ሰዎች ዱቄታም ምናምን ይላሉ ሶሻል ሚዲያ ላይ። ሌላው ደግሞ ይመጣል ከአንተ ሱፐር አይ ዮናስ እንድትስቅ አይደለም የሰው ልጅ ፍጹም ሆኖ አልተፈጠረም። ይኖርሜ ዛሬ ስለተናገርክ ምናምን አረግም ኡስታዝ እናውራ ከተባልን እኔ አንተ ሰው ተናግሬ አላቅም ብለህ ታስባለህ? ሰው የሆነ ስድብ ተሳድባ አታውቅም አንተ? እስቲ እንነጋገር። ሚ ወን አይም አድቫይዚንግ ዩ እንዲህ ብለህ ሪፕላይ እንድታደርግልኝ ሳይሆን እኔ ለምሳሌ አንተ ደግሞ እኔ ለምሳሌ እንደ ሰው እየጠየቅኩ እኮ ነው። አንተ አሁን ዮኒ ማኛ ገብቶኛል። ክብሩ ይስፋ ከና የእናትና ልጁ ካልክ በኋላ የሆነ ጉዳይ ላይ ሽጉራ ታወራለህ፣ ዱቄታም ትላለህ ምናምን። እኔ ቄስም ኡስታዝም አይደለሁም። አንድ ጊዜ የኢትዮጵያ ይሰማል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ሀቅም በተከተሉ ሰዎች ላይ ሁሉ ሰላሙን ያውርድ። ምንድን ነው ቲክቶክም ሆነ ሌሎች ሚዲያዎች ብዙ ነገር የምንታዘብባቸው ናቸው። እኛ እዚህ ሀገር የኖርን ሰዎች ማንወጣና የውጭውን ማናይ፣ እናንተ ግን ውጭ ምን እንዳለ እያሳያችሁን ነው። ጥቂት ነጥቦች ለማስታወስ ያህል ነው ለእናንተ። ከዚህም ውስጥ አንዱ ምንድን ነው፣ ውጭ ያላችሁ ኢትዮጵያውያን እባካችሁ ያለንበትን ተጨባጭ ወቁልን። ዛሬ ኢትዮጵያ ላይ ማለት ርችት ቢተኮስ ማን ተገደለ የሚባልበት ነው። ርችት እንዳይመስላችሁ የሆነ ድምፅ ጣውላ ዶሃ ቢል ሰው ሞተ የሚባልበት ሀገር ላይ ነው። ስለዚህ የምትወያዩትን በብዛት ስለ እድሜ ይወራል። እገሌ እኮ ትልቅ ሰው ነው አርባ ሞልቶታል ይባላል። ሰውን ሰው የሚያሰኘው እድሜው አይደለም። አንድ አባባል አለ፣ አንድ ሰው በሀያ አምስት ዓመቱ አንቱ ይባላል፣ በሰባ ዓመቱ አንተ ይባላል። ሰውየው አደጋ የተዳረግ ነው። በምን የተነሳ ነው? እውቀት የሌላቸው ሰዎች ከፊት መጥተው እዩዋቸው እስቲ ሚዲያዎቹን። ፌስቡክ ምን ይላል? ዋት ኢዝ ኦን ዮር ቶት ይላል። ምንድን ነው እያሰብክ ያለኸው ይላል። ሰውየው ዝም ብሎ የመጣለትን ፖስት አድርጎ ይወጣል። ይሄ ንግግሬ ጌታዬ ዘንድ ያቃርበኛል ወይ? አገሬን ይጠቅማል ወይ? ሌሎችን ይጎዳቸዋል ወይ? እኔ የተናገርኩት ንግግር፣ እኔ የፖሰትኩት ፖስተታ ሌሎችን እዛ ያሳርዳቸዋል ወይ? አይልም ይላል። እስቲ ይሄን ታዘቡልኝ ወንድሞቼ። አብዛኛውን ጊዜ የምንሰራው ስራ በጣም የከፋ ነው። ያው ላይክ ከበዛ ፎሎ ከበዛ ለኛ ምንም አያሳስበንም። አላደግንም ገና። እድገት ማለት ሰው በምግብ ከሚያድገው በላይ በአስተሳሰብ ነው ሊያድግ የሚገባው። ለምሳሌ በኛ በኢስላም ያው በኛ እያልኩ ነው ማወራው፣ ስድስቱ የእምነት መሰረቶች የሚባሉ አሉ። በአላህ ማመን፣ በመላእክቶች ማመን ይልና ውስጡ ሲገባ መላእክቶች ሰዎችን ከብርሃን ፈጠራቸው ክንፍ አላቸው እንልና አይበሉም አይጠጡም አምልኮም ደግሞ አይገባቸውም እንዲህ እንዲህም በእነሱም ስም አንምልም እንላለን። ክርስቲያኖች ጋር ደግሞ ሲኬድ ገብርኤልን ይላሉ። ሁሉም የየአንግሉን ይዞ ግን እየኖርንባት ያለችው አገር ምን ትመስላለች? ክርስቲያኑ ሙስሊሙ ጋር ሳይደርስ፣ ሙስሊሙ ክርስቲያኑ ጋር ሳይደርስ በምን ጉዳይ? በእምነቱ ጉዳይ። ከዛ ውጭ ባለውስ ከእምነት ውጭ ባለው ጉዳይ መረዳዳት ያለበትን ረድቶ ይቺ አገር አንድ እርምጃ ወዴት ትራመድ በሚባልበት ጉዳይ ላይ ደግሞ አብሮ ይሰራል። ዛሬ ያለንበት ደረጃ ግን እዚህ ላይ አይደለም። ስነ ስርዓት የሚባል ጉዳይ ላይ አለ። ስነ ስርዓት ሁለት አይነት ነው። ሰዎች ጣቱን የሚበላ ሰው፣ አንገቱን የሚደፋን ሰው አቤት የዚህ ሰውዬ ስነ ስርዓት ይላሉ። ስሙን ቀይሮ ግን ሶሻል ሚዲያ ላይ ጋላ ብሎ ይሳደባል። ወለጋ ላይ ሌሎች ይታረዳሉ። ሌላው ይገባል ቆምጬ፣ ሌላው ይገባል 11 ቁጥር ምናምን ይላል። ምንም የማያውቁ ሰዎች በመንገድ ላይ እየሄዱ ባሉበት አደጋ ይደርስባቸዋል። ይሄ ነው ስነ ስርዓት። ስነ ስርዓት ማለት ጨንና ቀለመው፣ ጨንና ቀኑ፣ ጨለማውና ቀኑ ለሱ አንድ የሆኑለትን ጌታ ሁሉ ቦታ መፍራትና መጠንቀቅ ነው። ከኔ አፍ የምትወጣዋ ቃል የማንን ህይወት ታስከፍላለች? ምክንያቱም አገራችን ህይወት ነው እየከፈልን ያለ ነው። እናንተ ተመችቷችኋል። የእናንተ ብር ገና ኢንፍሌት አላደረገም። ከዛ ልካችሁ ብር ማሰራት ቤት ማሰራት ትችላላችሁ። እዚህ የቤት ኪራይ መክፈል እያቃተው ሰው ውጣ የሚባልበት ሀገር ላይ ነው ያለ ነው። ሁለተኛ ስነ ስርዓት ማለት ደግሞ ሰው ከሰው ጋር እንዴት ብሎ ይኖራል። እኔ ፍርድ ቤት ሄጄ አላቅም። ጓደኞቼ አንዴ ታስረው ፍርድ ላይ ሄድኩኝ። ከእኔ ጓደኞች ፍርድ በፊት አንድ እናት ተነሱ። በጣም ትልቅ ሰው ናቸው። ምን አሉ? ምንድን ነው የሚከሱት ተባሉ። ልጄ በፍልጥ መቶኝ ነው ብለው ነጠላቸውን ከፍተው አሳዩ። ኢትዮጵያችን ናት ያለንበት ይሄ ነው። ይሄ ልክ ፍሪደም ኦፍ ስፒች እየተባለ ልጅ እናቱን
በአጠና ገርፎ ፍርድ ቤት ውስጥ የቆመበትን አይተናል። ግዴታ ሙስሊም ነው አትበሉኝ። ክርስቲያን ከሆነ ነጸብራቁ ነው። ምክንያቱም ማንኛውም ሙስሊም ክርስቲያን ጓደኛ አለው፣ ማንኛውም ክርስቲያን ሙስሊም ጓደኛ አለውና ማለት ነው። አገራችን ከስነ ስርዓት ደረጃ እዚህ ደርሳለች። እኔ ፒያሳ ነው ተወልጄ ያደግኩት። ድሮ ሃንግ የሚባል ላቦሮ ሂስ ማውለቅ ምን እነዚህ ሁሉ ነገሮች የነበሩ ናቸው። ዛሬ ግን የራይድ ባለ ታክሲን ምን እንደሆነ እንደሚገዛ ይታወቃል። ወይ አረብ ሀገር ሄዳ ወይ ካጎተ ተበደር ተብሎ አባት ዲያሊሲስ እያደረገ ነው ውጣና ስራ በተባለበት። ሌቦቹስ እንዴት እዚህ ደረጃ ደረሱ? አንድ መኪና ለመውሰድ ሰው መግደል ደረጃ እኮ ከደረሱ ስታንዳርድ፣ የሀገሪቱ ስታንዳርድ ወድቋል። አገሪቱ ላይ ስለ ህንፃ ይወራል፣ ስለ ስልጣኔ ይወራል፣ ህዝብ ግን አልሰለጠንም። ለዚህም ሲባል አንድ ይነሳል፣ ቁጫ ብድግ ይላል፣ ሰው ሃይማኖት ይሳደባል። እሺ ኡስታዝ፣ አንዴ እዚህ ጋር ክርስቲያን አስገቡ የምትለው ክርስቲያን ገብተን ስንወያይ ነበረ። በጣም ሀሳብ ስንለዋወጥ ነበር፣ ሀሳብ ስንቀያየር ነበረ። አሁን ደግሞ ሙስሊሞችን አስገብቼ ከሙስሊሞች ጋር እየተወያየው ነው እንጂ ክርስቲያን የተዋህዶ ልጆች ሳይገቡ ሳንወያይ ቀርተን አይደለም። ስለዚህ በተደጋጋሚ ስለ ጻፋችሁ እሱን ልንገራችሁ ብዬ ነው። እሺ ከይቅርታ ጋር ቀጥል ኡስታዝ። እሺ ልክ እንደዚህ በቃ የስነ ስርዓት ጉዳያችን እየተበላሸ መጣ። ከዚህም አልፎ ሃይማኖት በጣም ሴንሲቲቭ ኢሹ ነው። እኔ ለምሳሌ ዒሳ ኢየሱስ ማለት ነው አላህ ቁርአን ላይ በምን መልክ እንዳነሳው አንስቼ ሃይማኖቴ ላይ ደጋግሜ አስተምራለሁ። ነቢዩ ሙሐመድን እኮ እንደዚህ ነው ያላቸው አይወልድም አይወለደው የሚለውን ኮንሴፕት ስናስረዳ፣ ይሄ ግን እዛ ጋር የመጨረሻ ፕሮቮክ በሚፈጥር መልኩ መሆን የለበትም። ነጥቧን ነው አስተምሬ ማለፍ ያለብኝ። ለዚህም ሲባል ስለ ሃይማኖት እውቀት የሌላቸው ሰዎች ብቅ ሲሉ ከፊት ሊያስተምሩ አይደለም የሚመጡት፣ እሳት ሊጭሩ ነው። እሳት ሊጭሩ ነው። ያ እሳት ደግሞ መብረጃ የለውም። የሆነ ቦታ ላይ ኃይል አለ ማለት አማራ ክልል ላይ ኦርቶዶክሱ ይበዛል ቢባል፣ ሌሎች ክልሎች ላይ ደግሞ ኦርቶዶክሱ ማይኖሪቲ ነው። ኢትዮጵያ እንዲሆና ነው ሚክስ የተደረገችው። ስለዚህ ስለ ሃይማኖት ሊያወሩ የሚገባቸው ሰዎች ራሱ የሃይማኖቱ ኖውሃው ያላቸው ሰዎች ናቸው። በማሾፍም መልክ ይሁን በምንም መልክ ይሁን የሆነች ነገር ትለቀቃለች፣ ቀላል ናት። ሶሻል ሚዲያ ማዋረድን ይፈቅዳል። በጣም የተገረምኩት እናት እንደዚህ ትሁን የሚለው ስድብ ድሮም ነበረ፣ በደርግ ጊዜም ነበር፣ በኢህአዴግ ጊዜም ነበር። ሚዲያ ላይ ግን ብቅ ተብሎ እናትህ ላይ ከፈረስ አልፎ የአህያ ይግባላት ምናምን የሚባል ግን እኔ አፈርኩኝ። በቃ አንደኛ እውነት ነው፣ ወዴት ነው እየሄድን ያለ ነው? ተናዶ ነው ወይ ደግሞ እንዳይባል ላይቭ እንገናኝ እገሌና ላይቭ እኮ ሰው ሲናደድ የሚፈጽመውና ላይቭ ወጥቶ አስቦበት ነጥብ ይዞ እንትኖች እንዲናችሁ ለማለት ሰው ላይቭ ላይ ይገባል። ላይቭ ላይ እኮ የሚገባው በጣም አርጀንት ጉዳይ ሲኖር ላይቭ የመጣሁት ዛሬ እገሌ የሚባል የታመመ ሰው አለ፣ እንዲህ አለ፣ ይሄን እናድርግ፣ እዚህ ቦታ የተፈናቀሉ ሰዎች አሉ፣ እንዲህ እናድርግ ለማለት ነበረ። ነገር ግን በሃይማኖትም ጉዳይ በሀገርም ጉዳይ እውቀቱ የሌላቸው ሰዎች ይገባሉ። ልብ በል ሱማሌ ሲታይ እዛ ጥግ ቦርደር የያዘ ነው። ያለ ሱማሌ ኢትዮጵያ አትኖርም አበደን። ምክንያቱም ኢትዮጵያ ኤክስፖርት የምታደርጋቸው የቁም ከብት በለው ምን በለው በበርበራ ፖርት ነው የሚወጣው፣ በጅጅጋ በኩል በሐረር በኩል። ትግሬዎቹ የራሳቸው ኮንትሪቢሽን አለው፣ አፋሮቹ የራሳቸው ኮንትሪቢሽን አለው፣ አማራም ኦሮሞም ሁሉም። ነገር ግን እኛ እውቀታችን ጠባብ ስለሆነች በሚያሳዝን ሁኔታ ማለት ነው ሁሉ ሰው ዩኒቨርሲቲ ግባ አይባልም። ሰው ሰው መሆኑ ብቻ ቆም ብሎ እንዲያስብና እቺ ንግግሬ ምን ታመጣለች፣ ይሄ ነገር አገሪቱ ላይ ያለውን ያባብሰዋል ወይንስ ያረግበዋል የሚለውን ቆም ብሎ ማያስቡ ሰዎች በጣም ብዙ ፎሎወር አላቸው፣ ይገባሉ፣ ይተኩሳሉ። እነሱ ከተኮሱ በኋላ ግን ማስቆምም አይቻልም፣ ከበድ ወዳለ ሁኔታ እንሄዳለን። እና እኔ የምመክረው ማለት ነው ሙስሊሞች ቁርአን ምን እንደሚመክረን እናውቃለን። ሌሎች ሃይማኖቶች የሚያመልኳቸውን አላህ ነው የተናገረው በግልጽ አትስደቡባቸው። ሪዝኑን ደግሞ ነገረን ምን ሲል ፈየሱብላህ አላህን መልሰው ይሳደባሉ ያለ እውቀታቸው አለ። እኛ ሰዎች ጋር ሄደን መወያየት ካለብን
በንጽጽር ላይ ዕውቀት ያላቸው መናቃቸው ወንድሞቻችን አሉ። ማንከደው የሰው ዕውቀቱ ከዕውቀቱ ይለያያል። እኔ አንድ ትምርት ባስተምር ስለ ንጽጽር ግን ዕውቀት የለኝም። ንጽጽር ቦታ ሲባል ሄጄ መስማት አቴንዲ መሆን እንጂ የሚጠበቅብኝ ያለ ዕውቀቴ ብገባ አዛም ጋር አበላሻለሁ። ሚያስተምሩት ግን ዕውቀቱ ያላቸው ግን መጽሐፍ ቅዱሱንም በደንብ ያነበቡ ከቁርአን ምን ይላል የሚለው የሚያቁት ሰዎች በነዛ በኦርቶዶክሶቹም በኩል በፕሮቴስታንቶቹም በኩል ዕውቀት አላቸው የሚባሉ ሰዎች ብቻ ይግቡና ምን ያደርጉ? ያስተምሩ፣ ይማማሩ። ከነሱ ውይይት እኛ እንጠቀማለን። ለምን? ዕውቀት ያለው ሰው ዕውቀት እንደሌለው ሰው አይደለም። ዲያሎጉ ራሱ እሳት የሚጨር ሳይሆን የሚሆነው የመማሪያ ነው የሚሆነው። ዛሬ ባለንበት እስቲ እዩ። ይገባል አንዱ ድሮውንስ ከከብቶቹ ምን ይጠበቃል ብሎ ኦሮሞ ዜጎቻችንን ከብት ሲል ይጠራል። ትክክል። እኔ አሁን ነገርኳችሁ፣ በአባቴም በእናቴም አማራ ነኝ። ሰማይ ዝቅ ብትል ምድር ከፍ ቢል ማልቀበለው ንግግር ይሄንን ነው። ትክክል። ሰውን ከብት ብሎ መጥራት፣ ከዛ እዛ ጋር ተናደው የሆነ እርምጃ ሲወስዱ እንዴት ሰው እንዲያረጋል ይባላል። መጀመሪያ እኛ በዘርም ይሁን በሃይማኖትም ይሁን ፕሮቮኪንግ ስቴፑ ልንወስድ አይገባንም። ሰውን ፕሮቮክ ልናደርግ አይገባንም። ሶሻል ሚዲያ ላይ ሁሉ ሰው ፖስት እንዲያደርግ እኮ አስገዳጅ ነገር አልመጣበትም። ፖስት ማድረግ እኮ ግዴታ አይደለም። ፖስት ማድረገው ጌታዬ ዘንድ የሚጠቅመኝ ነው ወይ፣ ይሄ ጉዳይ አገርን በጠቅላላ የሚያነቃንቅ ነው ወይ፣ ሁላችንንም ኮንትሪቢዩት አድርገን እቺን አገር ከገባችበት መከራ የሚያራምድ ነው ወይ። አለበለዚያ እኔ ለምሳሌ አማራ ከሆንኩና የአማራ ጉዳይ ብቻ ከሆነ የሚመለከተኝ አማራዎች ጋር እንጂ መግባት ያለብኝ ኦሮሞዎችም ፕሮቮክ የሚያደርግ ትግሬዎችም የሚያበሳጭ ስልጤዎችም የሚያዋርድ ነገር ውስጥ መግባት የለብኝም። ሲጀምር እኔ እንደ ሙስሊም መመክረው እምነታችን የመጀመሪያ ነው። አገራችን ኢትዮጵያ የምንኖር አሜሪካ የምንኖር የትም አገር እንኖር ለዛ አገር ሰላም ዊ ሃቭ ቱ ኮንትሪቢዩት። ያምን በማድረግ እምነታችን ያዘዘንን ይዘን ከዛ ውጭ ደግሞ እምነታችን የማይጋጨንን ነገር እየሰሩ አብሮ ወደ አንድ ስቴፕ መሄድ ይቻላል። ሶሻል ሚዲያ ላይ ግን እደነግጣለሁ። ለአብዛኛዎቹ በፕራይቬት ጽፋለሁ። ኦሮሞ ሆኖ አማራን የሚጎሽም መጎሸምም አይደለም መጎሸም ልበለው እንጂ ቃሉን ከበድ ያለ ደም ሊያስከፍል የሚችል ቃል ደም ያስከፍላል፣ ዱላ ይሽራል። ሰዎች ተደባድበው ወንድ ልጆች እንደባደባለን፣ ተደባድበን እናውቃለን። ለወደፊትም ሞቅ ያለ ነው የወንድ ልጅ ነገር፣ ግን ቁስል ይሽራል፣ ስብራት ይድናል። ቃል ከባድ ነው። ሰዎች ይላሉ ሚዲያ ከመጣ ሰዎች በጣም ብዙ እውቀት አወቁ ይላል። ሚዲያ ከመጣ ማንም የልቡን ይናገራል። የሰዎች ልብ ላይ የምስኪኖች ልብ ላይ ማይዘራ ነገር ይዘራል። እውነተኛ ሰዎች አቅል ያላቸው ሰዎች ብቻ ቢያስተምሩ ኖሮ ማለት ነው ሰዎች ከሶሻል ሚዲያ ይጠቀሙ ነበር። ድሮ ኃጢአት ሲሰራ ወንጀል ሲሰራ ኦን ዘ ግራውንድ ነው፣ ለዓለም ህዝብ አይሰራጭ። ዛሬ ፕሬስ ብቻ አድርጌ እናገራለሁ፣ ላይቭ ከጀርባ ሪከርድ ይደረጋል፣ ሰዎች ይይዙታል። ይሄ ቤት ውስጥ ያሉ ሰዎችን እስከ ማበላሸት ድረስ እና እኔ አሁን ጉዳዩን ራሱ ብዙ ቲክቶክ በተለይ ስለማፈርም ብዙ አልገባም። ቴሌግራሜ ላይና ፌስቡክ ፔጄ ላይ ብቻ ነው አስተምር የሚወጣው። ዩቲዩብም ላይ በቃ የተቀዳሁትን ነው ይመጥናል ምለውን ምለቀው። ብዙ ግን እማየው የሚያሳዝነኝ ነገር አለ። ሁላችሁ አሁን ዮናስ ማኛው የምሰራበት ቢሮ ያነሱሃል ዮኒ ምናምን ሲሉ እኔ በፊት ሰማህ ነበርና ይህን ሰውዬ በምን መልክ ነው ላናገረው የምችለው እል ነበር። ለምሳሌ አንዴ ከሰማው ሰላም ድንግል ከነ ልጇ ብለህ ትነሳለህ። ጉድ ፖይንት፣ አንተ ስላመንክበት። ድንግል ማርያም ናት፣ ልጇ ኢሳ ነው። ድንግልን ድንግል ካሰኛት ውስጥ ገብርኤል ወደዚህ ምድር ሲመጣ አላህ ትእዛዝ አዞት ፈጣሪህን ከፈራህ እኔን እንዳትቀርበኝ አለችው። ከዛ አንተ አንድ ሁለት ሶስት ትልና ዱቄታ ምናምን ትልና መሸጎር ምናምን የሚሉ ቃሎች ትናገራለህ። እኔ የምመክርህ ዩ አር ሲምቦል፣ ወደድክም ጠላህም ፎሎወር ያለህ ሰው ነህ። ፎሎወር አለህ ማለት የሆኑ ሰዎችን ትቀርጻለህ ማለት ነው። አንተ አወቅከው አላወቅከው እነ 50 ሴንት እኮ ሰው ስለቀረጹ ነው አይደለ? አገራችን ላይ እነሱ የሚለብሱትም የሚለብሱላቸው ፓንታቸውን እየለበሱ ሜቢ ኢትዮጵያ ብዙ አትመጡ ይሆናል። ብዙ ነገሮች ተበላሽተዋል። ስለዚህ ከአፍህ የሚወጣው ጽድቅ፣ ሰላም፣ ብትናደድ ራሱ ወንድ ልጅ ነህ።
አላህ ወንድ አርጎ ነው የፈጠረ እንደድሜ ባይሆኑ ነገሮች ስታይ ይሄ እንዴት እንዲደረጋል ይሄ ፈጣሪ የሚወደው ነው ወይ ያልክ ልትመክር እንጂ የሚገባው ያንተን ሪአክሽኖች ሰዎች ዱቄታም ምናምን ይላሉ ሶሻል ሚዲያ ላይ ሌላው ደግሞ ይመጣል ካንተ ሱፐር አይ ዮናስ እንድትስቅ አይደለም ና የሰው ልጅ ፍጹም ሆኖ አልተፈጠረም ዩ ኖ ዋት አይ ሚን ዛሬ ስለተናገርኩ ምናምን አረጋግጥ ኡስታዝ ዳትስ አይ አም ጊቪንግ ዩ አድቫይስ ከተባልን እኔ አንተ ሰው ተናግሬ አላቅም ብለህ ታስባለህ ሰው የሆነ ስድብ ተሳድባ አታቅም አንተ እስቲ እንነጋገር ሚ ዋን አይ አም አድቫይዚንግ ዩ እንዴ ብለ ሪፕላይ እንድታደርግልኝ ሳይሆን እኔ ለምሳሌ አንተ ደግሞ እኔ ለምሳሌ እንደሰው እየጠየቁ እኮ አንተው ዮኒ ማኛ ገብቶኛል ክብሩ ይስፋ ከና የናትና ልጁ ካልከ በኋላ የሆነ ጉዳይ ላይ ሽጉራ ታወራለ ዱቄታም ትላለ ምናምን እኔ ቀይስም ኡስታዝም አይደለሁም ስለዚህ አም ጀስት አ ሶሻል ሚዲያ ጋይ ገባ ስለዚህ አንተን መጠይቀ እንደሰው ማለት ነው አንተ ተሳድባ አታቅም አንተ እንደዚህ አይነት ነገሮች አትልም just let's talk real it's okay ሳስረዳ የሰው ልጅ ሁሉ ማይሳሳት የለም የአዳም ልጅ ሁሉ ስተተኛ ነው እኔ መሳሳት አለው ላነሳልህ ግን የፈለኩት አድቫይስ ሰጣህ አሁን ላንተ እኔ ቄስ አይደለሁም ቄስ ኡስታዝ ምናምን ይባሉትን እንዲያውም ያጠፋናቸውኛልን ምን በማድረግ as if they are